ሰላም ጤና ይስጥልን ውድ ተመልካቾቻችን እነሆ በድጋሚ ዩኒት 8ን ይዘንላችሁ ቀርበናል። ዩኒት 8 ኢትዮጵያን from 1941 up to 1991 ከ1941 እስከ 1991 ድረስ ያለውን የኢትዮጵያን ታሪክ ነው የምንመለከተው። 8.1 consolidation of autocracy ማለት ደግሞ አምባገነንነት እንዴት እንደዳበረ የሚያሳይ ቶፒክ ነው ማለት ነው። Soon after the evacuation of Italians from Ethiopia in 1941, the power of Imperial Haile Selassie was restored with the help of Britain and USA. ያው እንደምናውቀው ጣሊያን በ1941 ከኢትዮጵያ ከተባረረችም ከወጣችበት ጀምሮ የኃይለ ሥላሴ የንጉሱ ማለት ነው ኃይሉ እየታደሰ የመጣው በብሪቴን እና በዩኤስኤ እርዳታ ነበረ ማለት ነው። The most important bodies of the government such as police, force, finance, armies, and administrative sectors were in control of British. ዋና የሚባሉ አካላት የመንግስት አካላት የምንላቸው የፖሊስ ፎርስ፣ ፋይናንስ የገንዘብ የምንላቸው፣ አርሚስ የመከላከያ ሊሆን ይችላል፣ አድሚኒስትሬቲቭ ሴክተርስ የተለያዩ አስተዳደር ቦታዎች በሙሉ በብሪቲሽ ቁጥጥር ውስጥ ነበረ ማለት ነው። The Ethio-British Agreement of 1942 gave British government more power. So የኢትዮጵያና የብሪቲሽ አግሪመንት ስምምነታቸው በ1942 ነበረ የነበረው። ያ ደግሞ ለብሪቲሽ ገቨርንመንት ትልቅ ኃይል እንዲኖራት አድርጓት ነበረ። This and other factors led to the outbreak of the first Wayane rebellion in Eastern Tigray in 1943. ስለዚህ ቅድም እንደተነጋገርነው የኢትዮ ብሪቲሽ አግሪመንት በ1942 ከተካሄደ በኋላ ብሪቲሽ ወይም ብሪቴን በኢትዮጵያ ላይ ከፍተኛ ኃይል እንዲኖራት አደረጋት። ይሄም ደግሞ እንደዚህ አይነት ነገሮች መኖራቸው በሀገራችን ላይ የመጀመሪያውን የወያኔ አመጽ እንዲነሳ በስተምስራቅ ትግራይ በኩል በ1943 የመጀመሪያውን የወያኔ አመጽ አስከተለ ማለት ነው። The main cause of the rebellion was inefficient of the ኃይለ ሥላሴ's administration. ዋናው ይሄ አመጽ የመቀስቀሱ ምክንያት ደግሞ ኃይለ ሥላሴ ቀዳማዊ ኃይለ ሥላሴ የምንለው ደግሞ ንጉስ ኃይለ ሥላሴን በቂ የሆነ የአስተዳደር ሁኔታ ስላልነበረ ነው ዋናው ምክንያቱ። It was led by ብላታ ኃይለ ማርያም ረዳ። ይሄ ደግሞ ሪቤሌሽን ወይም ደግሞ አመጹ ሲመራ የነበረው በብላታ ኃይለ ማርያም ረዳ ነበረ። However, it was crushed by the joint army of Imperial Ground Force and the British Air Force. ምንም ቢሆን ይሄ አመጽ ቢቀጥልም ነገር ግን የንጉሥ አገዛዝ ፖሊሶች እና የተለያዩ ፎርሶች አማካኝነት ወይም ኃይሎች አማካኝነት እና የብሪቲሽ የአየር ኃይል አማካኝነት ይሄ ኃይል እንዲደመሰስ ሆኗል ማለት ነው። Imperial ኃይለ ሥላሴ took several measures to improve political, social, economical, diplomatic situations. ስለዚህ ኃይለ ሥላሴ ቀዳማዊ ኃይለ ሥላሴ እሳቸው ምንድን ነበር ያደረጉት? እነዚህን ነገሮችን በማየት ለማስተካከል ያሰቡት የፖለቲካውን፣ የማህበራዊን፣ የኢኮኖሚውን እንደገና ደግሞ አንድ ሀገር ከአንድ ሀገር ጋር ያላቸውን የዲፕሎማቲክ ሲቹዌሽን እነሱን ለማስተካከል እና ለመቀየር ነበረ የታሰበው። በመጀመሪያ ደረጃ የአድሚኒስትሬሽን ወይም ደግሞ የስልጣን ከላይ ያለውን የኃይል የኃላፊነቱን ጉዳይ ለማስተካከል ከተደረገበት መካከሎች እስኪ እንመልከት። administrative way. He started the process of strengthening his central power. ማዕከላዊ የሆነውን government ወይም መንግስት ለማጠንከር ነበር የመጀመሪያው ውሳኔ የተደረገው። He set up police forces in 1942. ከዛም በ1942 የፖሊስ ኃይልን እንደ አዲስ ደግሞ በጥሩ ሁኔታ ለማስተካከል ተሞከረ። He re-established ministerial government in 1942 እንዲሁም ደግሞ እንደገና የሚኒስትር የመንግስቱን
የሚኒስትር ኦፊሶችን እንደ አዲስ ለመመስረት በ1942 ነበረ የተሞከረው። accordingly 11 ministers including the office of prime ministers were instituted. like 11 የሚሆኑ ሚኒስትሮች የፕራይም ሚኒስትሩንም ኦፊስን ጨምረው እንደ አዲስ ነበር የተቋቋሙት። from 1941 up to 45 ጸሐፌ ትእዛዝ ወልደ ዮሐንስ was held or who held the office of the prime minister became decisive person in ኃይለ ሥላሴ's government. so ከ1941 እስከ 1945 ጸሐፌ ትእዛዝ ወልደ ዮሐንስ የምንላቸው የፕራይም ሚኒስትሩን ዋና ወሳኝ የፕራይም ሚኒስትሩ ዋና ወሳኝ ንጉስ ኃይለ ሥላሴን መንግስት ዋና ሰው ሆነው ነበረ የተመረጡት ማለት ነው። to strengthen his rule he established the crown council consisting hereditary nobility. ስለዚህ የእሳቸውንም ደግሞ ኃይላቸውን ህጋቸውን ለማስቀጠል አዲስ ነገር ፈጥሯል። እሱም ደግሞ crown council consisting hereditary nobility ይባላል። የዘውዳዊ የሆነውን ለማስቀጠል ነው እና ደግሞ ኖቢሊቲ ማለት አባትነትን ነው። ባላባትነትን እንዲቀጥል እና የእሳቸውም ደግሞ ኃይል እንዲበረታ በዚሁ ነበር ያስቀጥሉት። እና የክራውን ካውንስል ኮንሲስቲንግ ሄሪዲታሪ ኖቢሊቲ የዘውዳዊ ምክር ቤት በዘር የሚተላለፍ የባላባትነትን ነገር እንደ አዲስ ነበር የመሰረተው። ቅድም ስለ አድሚኒስትሬቲቭ ነበር። በእንደዚህ አይነት ሁኔታ ሴንትራል ገቨርንመንቱን ማስተካከል፣ የፖሊስ ፎርሱን እንዲሁም ደግሞ ሚኒስትራል ገቨርንመንትም እንደ አዲስ ሪስታብሊሽ ተደረገ። የፕራይም ሚኒስትር ዋና ኦፊሱን ሊመሰራ የሚችል ዋና ሰውን ጸሐፌ ትእዛዝ ወልደ ዮሐንስ አደረጉ። እንዲሁም ደግሞ 11 ሚኒስትር ለፕራይም ሚኒስትር ኦፊሱ 11 ሚኒስትሮችን ኢንስትራክትድ ወይም ደግሞ ኢንስቲትዩት ያደረገ ማቋቋመ። እንደገና የክራውን ካውንስሊንግ ኮንሲስቲንግ ሄሪዲታሪ ኖቢሊቲ እነዚህንም አቋቁሞ ነበረ። በሁለተኛ ደረጃ ደግሞ the revised constitutions of 1955 ይሄ ደግሞ የታደሰው ህገ መንግስት ነበረ። በ1955 ነበረ የታደሰው። it was basically promulgated to strengthen the power of the empire. purposely ይሄንን ሪቫይዝ ሲደረግ ህገ መንግስቱ ቤዚካሊ መጀመሪያ ዓላማቸው የእሳቸውን ወይም ደግሞ የንጉሱን ኃይል ለማስጠበቅ ነበር የተሰራው። it clearly defined the relation between the autocracy, the nobility and the people. so ሙሉ ለሙሉ ይሄ ኮንስቲቲዩሽን ዲፋይን ለማድረግ የተሞከረው ለምሳሌ አምባገነንነቱን ማለትም በንጉሱ ዘንድ ያለውን ኃይለኝነት ወይም ሊኖረው የሚገባውን ኃይል፣ ባላባትነቱን፣ ኖቢሊቲውን እንደገና ደግሞ ከህዝቡ ጋር ያላቸውን ሪሌሽንሽፕ ነው ዲፋይን ያደረገው። it served as an instrument for securing national unity and imperial's centralized rule. so በዋናነት ክሊር ያደረገው ወይም ደግሞ ይሄ ሪቫይዝድ የተደረገው ኮንስቲቲዩሽን ልክ እንደ መሳሪያ የተጠቀሙበት የኢምፔሪየሩን ወይም ደግሞ የንጉሱን ማዕከላዊ የሆነውን ኃይሉን ለማውጣት ነበር የተጠቀሙበት። it was drafted to suit the prevailing political condition in Ethiopia, especially to correspond the federation of Eritrea with Ethiopian in 1952. ስለዚህ ይሄም ድራፍትድ ሲያደርጉ የኢትዮጵያን ፖለቲካል ኮንዲሽን ከኤርትራና ካላት ነገር ጋር ኮረስፖንድ ነው፣ ፌዴሬሽን ኦፍ ኤርትራ ጋር ኮረስፖንድ ለማድረግ ነበር የተሞከረው በ1952። በሶስተኛ ደረጃ ኤጁኬሽን የትምህርት ስርዓቱንም ለመቀየር ተሞክሮ ነበረ። it was designed to produce skilled manpower, ሙያ ያላቸው ክህሎት ያላቸው ሰዎችን ለመፍጠር ነበረ ዲዛይን የተደረገው ወይም ደግሞ የተቀረጸው። as a result the new school namely አዳዲስ ትምህርት ቤቶችን ብለዋል ከፍተዋል። ኃይለ ሥላሴ ሰከንዳሪ ስኩል በ1943፣ ጀነራል ዊንጌት ስኩል በ1946፣ ዩኒቨርሲቲ ኮሌጅ ኦፍ አዲስ አበባ በ1950 ተመስርተው ነበረ።
From 1950 up to 1953, the Ethiopian army known as ቃኘው participated under UN flag in Korean War. So በ1950 እስከ 1953 ደግሞ የኢትዮጵያ ዋና መከላከያ ምንለው ዋናው አርሚ ቃኘው ብለው ነው የሚጠራው። እሱ የኮሪያን ዋር ላይ እንዲሳተፍ ተደርጎ ነበር ማለት ነው። ከትምህርት አንጻር ነው ይሄንን ያነሳ ነው። ከኢኮኖሚ አንጻር ደግሞ the Ethiopian economy under monarchy mainly depend upon the agriculture for both subsistence and export. የኢትዮጵያ ኢኮኖሚ በዚህ ዘውዳዊ ግዛት ውስጥ በመሄድበት ጊዜ ዲፔንድ የሚያደርገው ያው ሁላችንም እንደምናውቀው በግብርና ላይ ነው ዲፔንድ የሚያደርገው። ሰብሲስተንስ ማለት በዋናነት የህይወትን ለማቆየት ወይም ደግሞ አካባቢ ላይ ያሉ ማህበረሰቦች ማግኘት የሚገኝባቸውን ምግብ እንዲያገኙ ለማድረግ እና ኤክስፖርትም ለማድረግ ነው፣ ወደ ውጭ እንዲላክ ነው። The economic activities in agriculture constituted crop production and animal husbandry. ስለዚህ agriculture ነው። agriculture እንደምናውቀው ኖርማሊ የክሮፕ ፕሮዳክሽን አለ፣ ምግብን ወይም ደግሞ እህሎችን ሰብሎችንም ከማምረት ባሻገር የተለያዩ እንስሳዎችንም ደግሞ የማርባት ነገሮችም ደግሞ ተካሂደው ነበር። The feudal land tenures affect the peasants to give up 70% of their annual yield to the landlords. በጣም ከባዱ የነበረው ደግሞ ሰዎች እንደዚህ በአግሪካልቸር በምንም በእርሻም በብዙ ነገር የሚሰሩትን ነገሮች 75% የሚሆነውን ለመሬት ባለ ሀብቶች ዋና ለሚባሉ ላንድ ሎርድስ ለምንላቸው ለነሱ ነበር እንዲሰጡ የሚያደርጉት በየአመቱ ማለት ነውና ታወዝ በጣም ከባድ። ኢትዮ አሜሪካን ሪሌሽንስ ሶ የኢትዮጵያና የአሜሪካን ሪሌሽንሺፕ ምንድን ነበረ? The relation grew up from the withdrawal of Britain in 1950. ጥንካሬ የመጣው ወይም ኢትዮጵያና አሜሪካ ግንኙነታቸው እንዲጠነክር ያደረገው ብሪቴን በ1950 ከለቀቀች በኋላ ነው ማለት ነው። USA strengthened her relation with Ethiopia more after Eritrean federation with Ethiopia. እዚህ አሜሪካ more strengthen ያደረገችው ከኤርትራ በኋላ ነው ማለት ነው። I think ኤርትራ ከወጣች በኋላ ነው። The Ethio-American treaty allowed US to the Radio Marian ወይም ቃኘው communication station in Asmara. አስመራ ላይ ቃኘው የምንለውን ስቴሽን ወይም የሬዲዮ ጣቢያ እንዲኖር አድርገው ነበረ። በዚህም ከዚህም in return US sets up the military aid program called Military Assistance Advisory Group in Ethiopia. ስለዚህ እነዚህ ነገሮችን ሬዲዮ የቃኘው ኮሚኒኬሽን ስቴሽን አስመራ ላይ እንደዚህ ነገሮችን ካስደረጉ በኋላ ግን ለዚህ ምላሽ ደግሞ አሜሪካ የሚሊታሪ ኤድ ፕሮግራምን በኢትዮጵያ ውስጥ እንዲደረግ አድርጋለች ማለት ነው። Its aim was to equip the Ethiopian troops with American weapons. ስለዚህ ዋና ዓላማቸውም የነበረው የኢትዮጵያን ከፍተኛ የሆኑ የመከላከያን በሉት የፖሊስ ፎርሶችን በሙሉ በአሜሪካን ዌፐን ወይም በአሜሪካን ጦር ማስታጠቅ ነበር ወይም ማሰልጠን equip ማስደረግ ነበር። The US influence continued in different spheres up to 1974. So የአሜሪካ ተጽዕኖ እስከ 1974 ድረስ በከፍተኛ ሁኔታ ጨምሮ ነበር ማለት ነው። ስለዚህ ወደ ቀጣዩ ስንመለከት 8.3 the oppositions and plots to the imperial rule. እንግዲህ በጊዜው ይመሩ የነበሩት እሳቸው ንጉሱ ኃይለ ስላሴ ነበሩና የእሳቸው በጣም ከፍተኛ ነው ኦፖዚሽን ወይም ተቃውሞ ደርሶባቸው ነበር። ከነሱ መካከል ቀስ በቀስ እያንዳንዱ እናያለን። ኢምፔሪየር ኃይለ ስላሴ was faced various oppositions against his rule. እሳቸው በሚመሩበት ጊዜ በጣም ብዙ የሆኑ ተቃውሞች መጥቶባቸው ነበረ። during post liberation period በነጻነት ጊዜ ማለት ኤግዛምፕል the internal plot in COP data 1960s መፈንቅለ መንግስት ተካሂዶባቸው ነበረ። student movement የተማሪዎች እንቅስቃሴ፣ የኤርትሪያን armed struggle ኤርትራውያን
ታጥቀው ታግለዋቸው ነበር። ፔዛንትስ ኢቨን የመሬት አራሾቹ ራሱ ሳይቀር አምፀውባቸው ነበር። እያንዳንዶቹን ስንመለከት የመጀመሪያው the coup d'etat of the 1960 መፈንቅለ መንግስቱ ነው በ1960 ነበር የተካሄደው። it was the first open revolt against imperial ከነበሩት ሁሉ ተቃውሞች የመጀመሪያው ተቃውሞ የነበረው ይሄ መፈንቅለ መንግስት ነበረ። it was led by two brothers ይሄ ደግሞ የተካሄደው በሁለት ወንድማማቾች ነበር። እነሱም ስማቸው መንግስቱ ነዋይና ኮማንደር ነው መንግስቱ ነዋይ። እንደገና ግርማሜ ነዋይ ደግሞ የወላይታና በቀጣይ ሜጅጅጋ አስተዳዳሪውም ገቨርነር ነበረ። የተማረው ደግሞ አሜሪካ ውስጥ ነበር የሚኤስኤ ነበረ ማለት ነው። On December 1960 the establishment of new government was proclaimed to overthrow ኃይለ ሥላሴ አስፋወሰን head state እምሩ ኃይለ ሥላሴ as prime minister ጸጉ ድቡ as a chief police force ሙሉጌታ ቡሊ as a chief of armed force። ስለዚህ እሳቸውን ለመጣልና ለመገርሰስ እርስ በርሳቸው ቦታ ተሰጣጣው ነበር። አስፋወሰን ልክ የስቴቱ ዋና ሄድ ነበር የሚሆነው። እምሩ ልክ እንደ ፕራይም ሚኒስተር፣ ጸጉድቡ የፖሊስ ፎርሱ፣ ሙሉጌታ ደግሞ የአርሚድ ፎርሱ ዋና ቺፍ ነበር የሚሆነው። However, the coup d'etat was unsuccessful because lack of cooperation, absence of proper organization and failed to use the army። ስለዚህ ይሄ እንኳን ቢሆንም ወይም መፈንቅለ መንግስቱን ቢያካሂዱም ስኬታማ አልነበረም። ምክንያቱም ደግሞ እርስ በርስ የነበራቸው መስተጋብር አብሮ የመስራት እንትናቸው ዝቅተኛ ነበር። lack of cooperation እንለዋለን። absence of proper organization ደግሞ የተቀናጀምም አልነበረም። እንዲሁም ደግሞ አርሚ ወይም ደግሞ መጠቀም የነበረባቸውን የጦር ኃይልም ቢሆን አልተጠቀሙም። So ገርማሜ ነዋይ and ጸጉድቡ was killed። ገርማሜ ነዋይና ጸጉድቡ ተገድለው ነበረ። መንግስቱ ነዋይ was wounded and later sentenced to days and hanged in አዲስ አበባ in 1961። መንግስቱ ነዋይ ቆሰለ። ከዛም በኋላ ደግሞ እንዲሞት ተደረገ። ግን የሞተው ተሰቅሎ ነበረ አዲስ አበባ ላይ በ1961 ማለት ነው። But the coup paved the way for the further challenge to reign of the ኃይለ ሥላሴ። ስለዚህ ይሄ መፈንቅለ መንግስት ለእሳቸውም ደግሞ ለንጉሱ ኃይለ ሥላሴ ከፍተኛ ቻሌንጅ ወይም ችግሮች እንዲመጣ ፈርቀዳጅ ነበር የሆነው ማለት ነው። በቀጣይ ደግሞ the student movement በሁለተኛ ደረጃ የተማሪዎቹ እንቅስቃሴ ነበረ። it was against exploitatives and autocratic rule of the empire። ስለዚህ በዋናነት ተማሪዎቹ ደግሞ የተነሱበት ምክንያት አምባገነናዊ መንግስት ስለሆነ ነው ብለው ነበረ። ወይም ደግሞ ከፋሚሊ ሄሬዲታሪ የሆነ ነው፣ ኖቢሊቲን የተከተለ ነው። እንደዚህ አይነት ነገሮችን ነበር በዋናነት የተቃወሙት። it grew following the expansion of secondary school ሁለተኛ ደረጃ ትምህርት ተማሪዎችም ነበረ እየተቃወሙት የነበሩት። at early stage the question of the movement were better learning facility and service which was followed by freedom of press and freely organization። በመጀመሪያ ስቴጅ ላይ የነበራቸው ጥያቄዎች የተማሪዎቹ ጥሩ የሆነ ቤተር ለርኒንግ ፋሲሊቲ አስፈላጊ የሚያስፈልጉ ነገሮች ያስፈልጉናል ለመማሪያነት፣ እንዲሁም ሰርቪሶች፣ የትምህርት ቤት እቃዎች፣ የተለያዩ ነገሮች ያስፈልጉናል። ከዛ በመቀጠል ደግሞ ነፃነት፣ የተለያዩ ነፃ የሆኑ ኦርጋናይዜሽኖች ያስፈልጋሉ የሚሉ ሀሳቦችም ተከተሉ ማለት ነው። they began to publish their own newspaper which exposed the miserable life of peasants and urban dwellers። ከዛም በመቀጠል ምንድነው ያደረጉት? የራሳቸውን መጽሔቶችን በማዘጋጀት
ፔዛንት ወይም ደግሞ አግሪካልቸር ለሚሰሩ የመሬት ያላቸውን ሰዎች እርሻ የሚያርሱን ሰዎች በጣም የሚያሰቅቅ ህይወታቸው እንዴት እንደሆነ እና እንዲሁም ከተማ ላይ ያሉ ሰዎችንም አርባን ድዌለርስ የነሱን ሁኔታ በሰፊው በዚህ ጋዜጣና በዚህ መጽሔት ላይ በከፍተኛ ሁኔታ ማውጣት ጀመሩ። ፋክተርስ that strengthen their movement የተማሪዎችን እንቅስቃሴ እንዲዳብርና ጥንካሬ እንዲኖረው ያስቻለው ምክንያት the role of foreign educated ኢትዮጵያንስ ከውጭ ሀገር የተማሩ ኢትዮጵያን መኖራቸው the attempt of coup d'etat ያ ማለት ደግሞ መፈንቅለ መንግስቱ መጀመሪያውኑ መካሄዱ the introduction of Marxist Leninist idea በጊዜው ላይ ደግሞ በተለያዩ አገራቶች ውስጥ ይሄ የማርክሲስት ሌኒኒስት አይዲያ በከፍተኛ ሁኔታ እየተሰራጨ ስለነበረ እነዚህ በራሳቸው ለተማሪዎች እንቅስቃሴ ከፍተኛ ሁኔታ ፈጥረው ነበር ማለት ነው። Since 1964, university students used to give free service for the community. ከ1964 ጀምሮ የዩኒቨርሲቲ ተማሪዎች ለአካባቢ ህዝቦቻቸው ነፃ የሆነ ድጋፍ ወይም ደግሞ ሰርቪስ ለመስጠት ጀምረው ነበር። This helped them to propagate their idea to secondary school and the peasants. ይሄ ደግሞ ምንድን ነበር የፈጠረው? ፍሪ ሰርቪስ የዩኒቨርሲቲ ተማሪዎች ፍሪ ሰርቪስ ሲሰጡ ለሰከንዳሪ ወይም ሁለተኛ ደረጃ ተማሪዎች እና ለገበሬዎች መሬት ለሚያርሱ ሰዎች ትልቅ የሆነ መነሳሳትን አስፈጠረ ማለት ነው። In 1965, University Students Union of Addis Ababa was set up with the president of ጥላሁን ግዛው። በ1965 የአዲስ አበባ ዩኒቨርሲቲ ላይ ያሉ ልጆች የራሳቸውን ዩኒየን ፈጠሩ ወይም ደግሞ የተማሪዎች ህብረትን መሰረቱ። የዛም ህብረት ደግሞ ፕሬዝዳንት ጥላሁን ግዛው ነበር። It became too radical and came out to the street with the slogan land to the tailors. ከዛም በጣም በከፍተኛ ሁኔታ ወደ ከተማ ወደ ተለያዩ መንገዶች ወደ አስፓልት በጣም ሰላማዊ ሰልፎችን በማድረግ መሬት ላራሹ የተለያዩ ነገሮችን በማለት ስሎጋን በመያዝ ወጡ ማለት ነው። They mainly demanded for civil rights, liberty of religion and ethnic equality. So በከፍተኛ ሁኔታ እየጠየቁት የነበሩት ሰብአዊ መብትን እንደገና ነፃነትን የሃይማኖት ነፃነትን የዘር ነፃነት ሁሉ እኩልነት እንዲኖር በስፋት ጠይቀዋል ማለት ነው። In the meantime, University Students Union of North America and University Student Union of Europe was raised some national and international issues and exposed the weakness of the ኢምፔሪየር ከዛም በመቀጠል የኖርዝ ሰሜን አሜሪካ እና የኢሮፕ ተማሪዎች ማለት ነው ኢሮፕ ውስጥ የሚኖሩ ኢትዮጵያ ተማሪዎች የውስጣዊና ውጫዊ የሆኑ ችግሮችን ወይም ድካሞችን በኢምፔሪየሩ ላይ ወይም ደግሞ በእሳቸው በንጉሱ ላይ ከፍተኛ ተቃውሞን ለማስነሳት ድካማቸውን አሳይተው ነበር። ኦኬ በመቀጠልም the peasant rebellion ምንላቸው እሱም የገበሬው አመጽ ነበረ። The life of Ethiopian peasants was extremely miserable in the post-liberated period. እንግዲህ በጣም በሚያሳዝን ሁኔታ የኢትዮጵያ የገበሬዎች ህይወት በጣም የሚያሰቅቅና ነፃነት ያልተሞላበት ነበር። Factors precipitated the rebellion was ይሄንን አመጽ እንዲነሳ ካገዘው መካከል expansion of commercial farm which results the eviction of peasants, increasing of land tax, process of privatization and land sale. So እነዚህ እንዲነሱ ካደረጓቸው መካከል የኮመርሻል ነጋዴዎች የመሬት ነጋዴዎች መስፋፋት የመሬት ላይ ታክስ በጣም መስፋት እንደገና ደግሞ የመሬትን የራስ ለማድረግ ፕራይቬታይዜሽን እንደገና መሬት የመሸጥ ሁኔታ በራሱ በገበሬው ላይ ይሄ አመጽ እንዲነሳ ለማድረግ ከፍተኛ የሆነ ኃይል ሰጧቸዋል። ሶ
ከፔዛንት ሪቤሌሽን ጋር ተያይዞ የመጀመሪያው ጎጃም እና ሁለተኛው ባሌ ፔዛንት ሪቤሌሽን ነበር የሆነው። የጎጃሙ it took place in 1968 በ1968 ነበረ። ቦታውም ደግሞ ኢንዲስትሪክት ሞጣ and ደጋ ዳሞት ነበረ። በሞጣና በደጋ ዳሞት ነበር የተካሄደው። it was caused by introduction of new agricultural income tax። ይሄ ደግሞ አዲስ የግብርና ታክስ ስለ አዲስ የግብርና ታክስ ስለጨመሩባቸው ነው። peasants were decided to expel officials to stop taking their product to the market, oppose the government of the time። ስለዚህ ምንድን ነበር ያደረገው? ገበሬዎቹ እነሱን ጋር አለመስማማት፣ እንደገና ደግሞ ፕሮዳክታቸውን ያመረቱትን ነገር ወደ ገበያ አለማቅረብና ከገቨርመንቱ ጋር አለመስማማት ወይም ደግሞ ከመንግስት ጋር ቀጥታ መቃወም ነበረ። ፀሐዬ እንቁ ስላሴ and his decree of gun restriction with payment በፍጹም ላለመስማማት ነበር የተካሄደው። as a solution ኢምፔሪየር ኃይለ ስላሴ shifted ፀሐዬ እቃ ስላሴ to ካፋ። ስለዚህ ፀሐዬም ጋር ሰላማዊ እንትን ስላልነበራቸው እሳቸው ምንድን ነበር ያደረጉት? ፀሐዬ እንቁ ስላሴን ወደ ካፋ ነበር የሰደዷቸው። postpone the new task አዲስ የነበረውን የኢንካም agricultural income tax የነበረውን እሱም postpone እንዳደረጉት። exempted peasants from tax for the year 1950 up to 68 ለፔዛንት ታክስ እስከ 1950 እስከ 68 ድረስ ማራዘም እንደዚህ ነበር የታሰበው። then in 1968 the rebellion was suppressed። ስለዚህ በ1968 ደግሞ ይሄ የጎጃሙ ፔዛንት ቀነሰ ማለት ነው፣ ወይም ደግሞ የደከመ መጣ። ባሌ ፔዛንት ሪቤሌሽን ጋር ስንመጣ it was started in 1963 በ1963 ነበር የተጀመረው at the district of ኤልቃሬ በኤልቃሬ ነበር የተጀመረው። it was worse than the ጎጃም ፔዛንት ሪቤሌሽን ከጎጃሙ በጣም የተባባሰ ነበረ። the main cause of the rebellion were land alienation, heavy taxation by the government, ethnic antagonism, religion oppression, Somali expansionism። ስለዚህ እነዚህ ሁሉ ነበሩ። የመሬቱን ጉዳይ፣ የታክስ ጉዳይ፣ የሃይማኖትን የዘር ጉዳይ እነዚህ ነበሩ በዋናነት ለማምጣት ያሰቡት። ኤክስተርናሊ ሶማሌ ጊቭ ማቴሪያል ኤንድ ሞራል ሰፖርት ቱ ባሌ peasants rebellion for their ambition of creating greater Somalia by incorporating the neighboring region። ስለዚህ ኤክስተርናሊ ይሄ ሶማሌ የምንላት አገር ለባሌ ፔዛንቶች ማቴሪያል እና የሞራል ሰፖርት በመስጠት ነበረ ሪቤሌሽኑ በጣም በከፍተኛ ሁኔታ እንዲጨምርና ግሬተር ሶማሊያን ለመፍጠር ነበረ እየሞከሩ የነበሩት። in 1964 the rebellion reached its peak under the leadership of ዋቆ ጉቱ who had strong mass base and good quality። እዚህ በ1964 ይሄ አመጽ በጣም የመጨረሻ ጥግ ላይ ደረሰ። ያም ጊዜ የነበረው በዋቆ ጉቱ ጊዜ ነበረ ማለት ነው፣ እና ከፍተኛ ጥሩ የሆነ ኳሊቲ ነበረው። the revolt spread from ኤልቀሬ to ዋቤ ደሎ ገናሌ ወደ እነዚህ ሁሉ እየተባባሰና እየተሰራጨ ሄደ። ኤልቀሬ ቢጀምርም ወደ ዋቤ ደሎ ገናሌ ነበር ሄደው። finally the revolution was put under control by ጃግማ ቀሎ እና ጃግማ ቀሎ በ1970 ነበረ የተቆጣጠሩት ማለት ነው። finally the revolution was put under control by ጃግማ ቀሎ in March 1970። በመጨረሻም ደግሞ በዚህ ሰው ምክንያት ቆም ወይም ኮንትሮል እንዲደረግ ተደረገ። the government had an offensive against rebellion። ያው መንግስቱ ምንም ቢሆን ለዚህ ከፍተኛ ለሆነ ተቃውሞ ተበሳጭተው ነበር፣ ኦፌንሲቭ ነበሩ። as measure the government released rebel leaders and gave them position in different office። እንግዲህ መንግስት ያደረገው ምንድነው? የቃወሙ የነበሩ መሪዎችን በመልቀቅ የተለያዩ ከፍተኛ ቦታዎችና
ኦፊሶችን መስጠት ነው የነበረው። ካንስል ታክስ from 1964 up to 1970 ያ ከዛም የ1964 እስከ 1970 ድረስ የነበሩትን ታክሶች ሙሉ ለሙሉ መሰረዝ ነበረ። extremely the change of Somalian government was cooled down the support of Somalia to the rebels። ስለዚህ የሶማሊያን ገቨርንመንት ደግሞ እንዲቀዘቅዝና አመፀኞችን እንዳይደግፈው ነው ማለት ነው። ሰላም ስለሆነ in Wallo, Arisi, Shawa, similar peasant rebellion broke out. However, they were not successful due to lack of a better organization። ያው ከጎጃም እና ከባሌ በተጨማሪ ወሎ ላይ፣ አርሲ፣ ሸዋ ላይ ተመሳሳይ የሆነ የገበሬዎች ከፍተኛ አመጽ ቢነሳም lack of better organization በጣም የተያያዘ አቅሙን የጠበቀ ወይም ደግሞ እርስ በርሳቸውም ደግሞ ያን ያክል ኮኦርዲኔሽን ስላልነበራቸው አልቀጠለም ማለት ነው። ሶ በቀጣይ የምንመለከተው the outbreak of the famine። the outbreak of famine ሰው ይሄ መመሰላችሁ ከፍተኛ የሆነ ድርቅ በኢትዮጵያ ላይ ተከስቶ ነበር። የምናውቀው የ1977ኛ የምንለው ፈረንጆቹም በጣም በከፍተኛ ሁኔታ ተፈጥሮ ነበረ። in the year from 1968 up to 1974 the worst famine occurred in Ethiopia like በ1968 እስከ 1974 ድረስ በጣም ከፍተኛ የሆነ ድርቅ እና ረሃብ በኢትዮጵያ ላይ ተከስቶ ነበር። the famine had several causes። የዋና ከፍተኛ ይሄ ድርቅ እንዲፈጠር የሆነበት የራሱ የሆነ ምክንያቶች በጣም ብዙ ምክንያቶች አሉት። የመጀመሪያው